መንግስት ከመታወቂያ ጋር በተያያዘ አዲስ አሰራር መጀመሩን ሰምተናል። አሰራሩ የመታወቂያ አሰጣጥን እንደሚቀይረውም ተገልጿል። በሌላ መረጃ ደግሞ የአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ ለማህበር ቤት ተመዝጋቢዎች ማሳሰቢያ መስጠቱን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። መንግስት ከመታወቂያ ጋር በተያያዘ አዲስ አሰራር መጀመሩን ሰምተናል። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የመታወቂያ ስርጭትን ለማሻሻልና የህብረተሰቡን ቅሬታ ለመፍታት የሚያስችል ስርዓት እያቀረበ መሆኑን ጠቅሷል። በዚህም በርካታ ስራዎችን እየሰራ እንደሚገኝ አሳውቆ የመታወቂያ ስርጭት ክፍተቶችን ማረም የሚያስችል የአጭር መልእክት አሰራር በይፋ ወደ ሙከራ ማስገባቱን ገልጿል። ይህ የአጭር መልእክት አሰራር የመታወቂያ ምዝገባ አድርገው ህትመት የደረሰላቸው ተገልጋዮች ማሳወቂያ ሲሆን፣ ወደ ኤጀንሲው ጽህፈት ቤቶች በመመላለስ ተገልጋዮች የሚያጠፉትን ጊዜ የሚቀንስ እንደሆነ ታምኖበታል። ነዋሪዎች አጭር መልእክት ሲደርሳቸው የነዋሪነት መታወቂያው ታትሞ ዝግጁ የሆነ መሆኑን የሚያረጋግጥ በመሆኑ መልእክቱ እንደደረሳቸው ወደ ተመዘገቡበት ጽህፈት ቤት ሄደው መታወቂያቸውን መረከብ ይችላሉ ተብሏል። ከዚሁ ጋር በተያያዘ የአዲስ አበባ ከተማ አስተዳደር ለነዋሪዎች ሲሰጠው የነበረውን የወረቀት መታወቂያ ሙሉ ለሙሉ ማቆሙን አሳውቋል። ኤጀንሲው ካሉት 119 ጽህፈት ቤቶች ውስጥ አብዛኛዎቹ ዲጂታላይዝ የሆኑና የነዋሪነት መታወቂያን በዲጂታል የሚሰጡ ነበሩ። 14 ወረዳዎች ደግሞ ላለፉት 4 ዓመታት በተደረገው ጥረት በመሰረተ ልማትና መሰል ጉዳዮች ምክንያት የነዋሪነት መታወቂያንና ሌሎች መረጃዎችን በወረቀት እየሰጡ ቆይተዋል። እነዚህ በለሚኩራ፣ በንፋስ ስልክ ላፍቶ፣ በአቃቂ ቃሊቲና በኮልፌ ቀራኒዮ የሚገኙ ቀሪዎቹ 14 ወረዳዎች አስፈላጊውን ሁሉ እንዲሟላላቸው በማድረግ ወደ ዲጂታል እንዲሻገሩ ተደርጓል ተብሏል። በዚህም አዲስ መታወቂያ የሚያወጡ ሰዎች የወረቀቱን መታወቂያ እንደማይሰጣቸው ተነግሯል። ወረዳዎቹ ከዚህ ቀደም ሲሰጡት የነበረውን የወረቀት መታወቂያ በማስቀረት በዲጂታል ማለትም የዲሞግራፊ መረጃዎችን፣ የጣት አሻራና ፎቶግራፍን በመውሰድ አገልግሎት መስጠት እንደሚጀምሩ የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታውቋል። ይህም በአዲስ አበባ በ119 ወረዳዎች የሚሰጠውን የዲጂታል መታወቂያ ተደራሽነት ሽፋን 100% እንደሚያደርሰው የኤጀንሲው መረጃ ያመለክታል። በከተማው ከዚህ ቀደም የተሰጡና የአገልግሎት ጊዜያቸው ያላበቃ የወረቀት መታወቂያዎች አገልግሎት እየሰጡ የሚቆዩ ይሆናል ተብሏል። ለጊዜው የአገልግሎት ጊዜያቸው ያበቃና አዲስ መታወቂያ ለሚጠይቁ ዲጂታሉ የቀበሌ መታወቂያ የሚሰጣቸው እንደሚሆንም አውቀናል። ቀሪ የአገልግሎት ጊዜያቸው ያላበቃ የወረቀት መታወቂያ ያላቸው ደግሞ ዝግጅቶች ተጠናቀው በቅርብ ወራት ነዋሪዎች ወደሚኖሩበት የወረዳ የሲቪል ምዝገባና የነዋሪነት አገልግሎት ጽህፈት ቤት በመቅረብ እንዲቀይሩ እንደሚደረግም ተነግሯል። ወደፊት በሚገለጽ ማስታወቂያም በአስገዳጅነት ወደ ዲጂታል እንዲቀይሩ ለማስቻል ቅድመ ዝግጅቶች እየተከናወኑ እንደሚገኙ ኤጀንሲው አስታውቋል። አሁንም ቢሆን የአገልግሎት ጊዜያቸው ያላበቃ የወረቀት መታወቂያ ይዘው ወደ ዲጂታሉ ለመቀየር የሚፈልጉ ካሉ አገልግሎቱ እየተሰጠ መሆኑን ኤጀንሲው አስታውቋል። ኤጀንሲው የዲጂታል ምዝገባ ስርዓቱን ከከተማው የመሬት አስተዳደር ስርዓት ጋር በማስተሳሰሩ የመሬትና የቤት ካርታ የሚፈልጉ ሰዎች አገልግሎት የሚያገኙት በዲጂታል መታወቂያ ብቻ መሆኑም ታውቋል። በአሁኑ ወቅት የዲጂታል መታወቂያ የያዙ ነዋሪዎች ቁጥር ከ1.7 ሚሊዮን በላይ እንደደረሰም ለማወቅ ችለናል። ከዚህ ቀደም አሻራ ያልሰጡ ከ500 ሺህ በላይ የሚሆኑ ነዋሪዎች ለዲጂታል መታወቂያ በአዲስ መልክ እንደተመዘገቡም ታውቋል። ባለፉት ጥቂት ወራት ብቻ ከ700 ሺህ በላይ ለሚሆኑ ዜጎች ዲጂታል የነዋሪነት መታወቂያ መስጠቱን የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ገልጿል። በሌላ መረጃ ደግሞ የአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ ለማህበር ቤት ተመዝጋቢዎች ማሳሰቢያ መስጠቱን ሰምተናል። ቢሮ በ20/80ና በ40/60 የቤት ልማት ፕሮግራም ተመዝጋቢ ሆነው የቤት ተጠቃሚ ለመሆን በመጠባበቅ ላይ የሚገኙትን በ70/30 የጋራ ህንፃ መኖሪያ ቤት ህብረት ስራ ማህበር በፈቃደኝነት አደራጅቶ የቤት ተጠቃሚ ለማድረግ ባወጣው መመሪያ መሰረት ቤት ፈላጊዎችን መመዝገቡን አስታውቋል። በዚሁ መሰረት ቀደም ሲል ተመዝግበው ለተጠባባቂነት እጣ በወጣላቸው ቅደም ተከተል መሰረት ስም ዝርዝር በማስታወቂያ ላይ ያወጣ መሆኑን ገልጿል። ተመዝጋቢዎችም ከዛሬ ጀምሮ በሚቀጥሉት 7 የስራ ቀናት ቅድመ ሁኔታዎችን በማሟላት በቢሮው እንዲገኙ ጠይቋል። በዚህም ለተመዘገባችሁበት የቤት አይነት የሚከፈለውን የገንዘብ መጠን በቀድሞ የ20/80 ወይም ደግሞ 40/60 ቁጠባ አካውንት ላይ ገቢ በማድረግ በ7 ተከታታይ
ሁኔታ የሥራ ቀናት ውስጥ ብቻ በቤቶች ልማትና አስተዳደር ቢሮ የጋራ መኖሪያ ቤትና የህብረት ሥራ ማህበራት ዳይሬክቶሬት በመቅረብ ሪፖርት እንድታደርጉ አሳስቧል። ተመዝጋቢዎች ለምዝገባ በሚመጡበት ጊዜ የተለያዩ ማስረጃዎችን አሟልተው እንዲያቀርቡ ጠይቋል። በዚህም ቅጽ 01 ከቢሮ በመውሰድ በወረዳ አስሞልቶ ማምጣት ያስፈልጋል ተብሏል። የጋብቻ ሁኔታ ማስረጃን በተመለከተ ደግሞ ያገባ ከሆነ የጋብቻ ማስረጃና የትዳር አጋር የታደሰ መታወቂያ ማቅረብ አለባችሁ ተብሏል። ያላገባ ከሆነ ደግሞ 6 ወር ያልሞላው ያላገባ ማስረጃ ኦሪጅናልና ፎቶኮፒውን ማቅረብ እንደሚጠበቅባቸው አስታውቋል። የታደሰ የነዋሪነት መታወቂያ ዳያስፖራ ከሆነ ደግሞ ፓስፖርት ኦሪጅናልና ኮፒ ማቅረብ ያስፈልጋል ተብሏል። የ20/80 ተመዝጋቢ ከሆኑ የምዝገባ ካርድና ፕሪንታውት ኦሪጅናልና ኮፒ፣ የ40/60 ተመዝጋቢ ከሆኑ ደግሞ ከኢትዮጵያ ንግድ ባንክ ለቤቱ ተመዝጋቢ መሆኑን የሚገልጽ የምዝገባ ማስረጃ ማቅረብ ሳምፕል ከቢሮ መውሰድ ይገባል ያለው ቢሮ የባንክ ደብተር ፎቶ ባለበትና የመጨረሻ ገቢ በተደረገበት ገጽ በኩል ኮፒ ተደርጎ ኦሪጅናልና ፎቶኮፒ እንዲያቀርቡ ተጠይቋል። ተወካይ ከሆኑ ደግሞ የውክልናውን ዋናውንና ፎቶኮፒውን አሟልተው እንዲመጡ የአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ አሳስበዋል። ቢሮ ስለ አዲስ የማህበር ቤት ምዝገባ ግን ምንም ያለው ነገር የለም። በሌላ መረጃ ደግሞ የኢትዮጵያ ንግድ ባንክና ቪዛ ኢንተርናሽናል በጋራ ለመስራት የሚያስችላቸውን ስምምነት መፈራረማቸውን ሰምተናል። የኢትዮጵያ ንግድ ባንክና ቪዛ ኢንተርናሽናል በጋራ ለመስራት የሚያስችላቸውን የአምስት ዓመት ስምምነት መፈራረማቸውን የታወቀው የኢትዮጵያ ንግድ ባንክ ፕሬዚደንት አቶ አቤሳኖ ከቪዛ ጋር የረዥም ጊዜ ግንኙነት እንዳላቸው ተናግረዋል። ባንኩ ያደረገው ስምምነትን ወደ ውጭ የሚጓዙ ደንበኞቹን በውጭ ምንዛሪ በዓለም አቀፍ ደረጃ መጠቀም የሚያስችላቸው ነው ብለዋል። የቪዛ ካርዶችን በብዛት እንዲያቀርቡልንና ሌሎች ተያያዥ አገልግሎቶችን እንዲሰጡን የሚያስችል ስትራቴጂካዊ አጋርነትን የሚጨምር ነው ሲሉም ስለ ስምምነቱ ገልጸዋል። በኢትዮጵያ ካለው የፋይናንስ ዘርፍ እድገት ጋር ተያይዞ እንደ ቪዛ ካሉ ትልቅ ልምድ ካላቸው ዓለም አቀፍ ተቋማት ጋር መስራት ፋይዳው ሰፊ ነው ሲሉም ገልጸዋል። ከቪዛ ጋር መስራታችን ለልምድ ልውውጥ፣ በሰው ሀብት፣ በቴክኖሎጂ፣ በግብይትና መሰል ጉዳዮች የተሻለ እንቅስቃሴ ለማድረግ ያግዛል ሲሉ የባንኩ ፕሬዚደንት አቶ አቤሳኖ መናገራቸውን ያገኘነው መረጃ ያሳያል። የቪዛ ኢንተርናሽናል ምክትል ፕሬዚደንትና የምስራቅ አፍሪካ ጀነራል ማናጀር ቻርድ ፖሎክ ተቋማቸው በአፍሪካ ብሎም በኢትዮጵያ የፋይናንስ ዘርፍ ትልቅ ስፍራ ያለው መሆኑን ተናግረዋል። ትልቅ ለውጥ ላይ ካለው የኢትዮጵያ ንግድ ባንክ ጋር በመስራታቸው መደሰታቸውንም ገልጸዋል። ይህ አጋርነትን ከዚህ በበለጠ እያደገ እንደሚሄድ ያላቸውን እምነት ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን ይህንን ቻናል ሰብስክራይብ ካላደረጋችሁ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።